አሸባሪውን ቡድን አጣብቂኝ ውስጥ የሚያስገባና ህልውናው የሚያከትምበት አዲስ ውሳኔ ተወሰነ። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞስቲቃ ውስጥ የገባው አሸባሪው ኃይል እባካቸው የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታዋሉን እያሉ መማጸኛ መግለጫ ሲሰጡ ከርመዋል። ይህ ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ ኦሮሞ ልጅ፣ የሲዳማ ልጅ ጦርነቱ አይመለከትህም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽ ተደምጧል። ጌታቸው ምላሱ ከሰሞኑ እባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄ ተቀብለው የጌታቸው ምላሱ ቆርጠው የጅንታውን አንደበላ እንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህ መሰረት ሁሉም የኢትዮጵያ ክልሎች አንድነታቸውንና አገርነታቸውን ለማሳየት እንደውም የአሸባሪውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ መረጃዎች ያመለክታሉ። ለዚህም ከክልሎች የተውጣጡ በድምሩ ከ391ሺ በላይ የልዩ ኃይልና ሚሊሻ አባላት የአሸባሪውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው ታወቀ ሲሆን ከነዚህ መካከል የአማራ ክልል 300ሺ ሚሊሻና 50ሺ ልዩ ኃይል፣ ኦሮሚያ ክልል 20ሺ ልዩ ኃይል፣ ሲዳማ ክልል ደግሞ ከ3ሺ በላይ ልዩ ኃይልና የሶማሌ ክልል 7ሺ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙ የክልል ልዩ ኃይልና ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ተገልጿል። ይህ ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ጁንታው እንደመሰከረውም ኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያሳይ ይሆናል። ይህ እየሆነ ያለው የህወሓት ቁንጮ አመራሮች በበላይነሽ አመሬ እየተለቀሙ ባለበትና ቀላል የማይባል የህወሓት ታጣቂ ሙትና ቁስለኛ ሆኖ እየተማረከበት ባለበት ሰዓት ነው። የሰሜን ወሎ መታወቂያ የያዙ ተፈናቃዮች እስርና ድብደባ እየደረሰባቸው ነው ተባለ። ባሳለፍነው ነሐሴ ወር በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን ይህን ተከትሎም በጦርነቱ ቀጠና ያሉ የሰሜን ወሎ ነዋሪዎች ሰላም ወዳለባቸው አጎራባች ከተሞች ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎ መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ የእስርና ድብደባ እንግልት እየተደረገብን ነው ማለታቸውን አሰምተዋል። እስካሁንም ከመቶ በላይ የሚሆኑ ተፈናቃዮች የሰሜን ወሎ መታወቂያ ይዛቸዋል ተብለው ለእስር መዳረጋቸውን ተናግረዋል።